Oh!
is a... Thank you.
ይሰማል የተከበራችሁ ኢትዮጵያውያን የተከበራችሁ ወገኖች እንደምን አላችሁ እግዚአብሔር ይመስገን እንደምን አላችሁ እግዚአብሔር ይመስገን እንደምን አላችሁ እግዚአብሔር ይመስገን እግዚአብሔር የተመሰገነ ይሁን አሜን በዛሬው ዕለት እዚህ የተሰበሰብነው ለሳውዲ አረቢያ መንግስት ወንድሞቻችን እህቶቻችን ያላግባብ እየተደበደቡ እየተገደሉ ህይወታቸውን እያጡ ስለሆነ በዚህ ምክንያት የተሰበሰብነው አይደለም? አዎ። ስለዚህ ከዚህ ቀጥለን የምናደርገው ወደ ውስጥ ገብተን ከተወሰኑት አባላት ጋር አቤቱታችንን እናሰማለን ወረቀቱንም እንሰጣለን። የሳውዲ አረቢያ መንግስት የኢትዮጵያ የዋለችለት ውለታ ወይንም ደግሞ በእስላሙ መንግስት ላይ ኢትዮጵያን አትንኩ የሚለውን እረስተው ልጆቻችንን እህቶቻችንን ወንድሞቻችንን በመደብደብ በመድፈር ስላደረጉብን በደል አቤቱታችንን እናሰማለን። እንዲሁም ደግሞ በአሁኑ ሰዓት ስለሞቱብን አው በጋንጀራ እየተጨፈጨፉ ስለሞቱት ስለታመሙትም ስለተሰቃዩትም ጸሎት እዚህ ለማድረግ ከእስላምም ወገን የሆኑ ወንድሜ መሐመድ እኔም ሌሎቹም እዚህ ቆመናል። ሁለታችንም ሁላችንም ባለን የጸሎት ስርዓት እንቀጥላለን። እንግዲህ ክርስቲያን የሆናችሁ ሁላችንም ደግሞ የምንለው አንድ ላይ ነው። ያው ቢስሚላህም ይባል አላህም ይባል እግዚአብሔር ነው አባታችን ሆይ እንላልና አባታችን ሆይ ባንድ ላይ እንበል። አባታችን ሆይ ሰማያት ይምትኖር ስሜ ነፍሳቸው ማርልን በህይወት ያሉትን ደግሞ ጤናቸውን ጠብቅልን። ያላንተ ረዳት ያላንተ መከታ ምንም ማድረግ የማይቻለን ስለሆነ እርዳልን። እግዚአብሔር ይባርካችሁ። ከዚህ በመቀጠል አንዴ ነው I'm not going to do it. I'm not going to do it. I'm not going to do it.
Abdullah! Come on! Abdullah! Come on!
Shame on you! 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 Shame on you!
አባቶቻችን ደም አባቶቻችን ደም